ልጆ ከፍተኛ የሆነ ቅርሻትና ስቅታ ያስቸግረዋል? እንግዲያውስ እነዚህ መሰረታዊ የሚባሉ 4 ቴክኒኮች ተግባራዊ ያደርጉ። ሰላም እንዴት ናችሁ? ዶክተር ፋሲል መንበር ባላለው የህፃናት ስፔሻሊስት ሐኪም። ዛሬ በብሩክ ኪድስ ዩቲዩብ ቻናላችን ስለ ህፃናት ቅርሻት እናወራለን። መሰረታዊ የሚባሉ 4 ቴክኒኮች አሉ። በጣም ብዙ ወላጆች ልጆቻቸው እንዴት ማስገሳት እንዳለባቸው ራሱ አያውቁምና ይህ በጣም መሰረታዊ መፍትሄ ስለሆነ ለብዙ ወላጆች ስለሚጠቅም ይህን መረጃ ዛሬ እሰጣችኋለሁ። ይህ የብሩክ ኪድስ ዩቲዩብ ቻናላችን ነው። ላይክ፣ ሼር፣ ሰብስክራይብ እንድታደርጉ ተጋብዛችኋል። እንዲሁም ብዙ ወላጆች ይህን መረጃ ስለሚፈልጉት ደውል እንድታዳረሱ ተጋብዛችኋል። መልካም ጊዜ። እንግዲህ እንደምታውቁት ህፃናት ከተወለዱ ቀን ጀምሮ የጡት ወተት ማግኘት አለባቸው ወይም ደግሞ የጣሳ ወተት ማግኘት አለባቸው። ምግባቸው ወተት ነው። ወተት ደግሞ በባህሪው ቪስከስ ነው። ከዛ በተጨማሪም ሲጠቡ አየር አብሮ የመግባት ባህሪ ያለው ያ አየር ሆዳችሁ ውስጥ የመወጠር ቁርጠት የማምጣት የማጨናነቅ ባህሪ ያለውና ይህን አየር አስገስተን ካላወጣ ነው ህፃናት በጣም ነው የሚቸገሩት። ወይ ቅርሻት ያስቸግራቸዋል፣ ወይ ቁርጠት ያስቸግራቸዋል፣ ወይ ደግሞ ሰገራቸው ላይ በጣም ይቸገራሉ ማለት ነው። እነዚህ ነገሮች ማስወገድ ይኖርብናል። ስለዚህ ምን እናደርግላቸው? ቀላል የሚባሉ 4 ቴክኒኮች አሉ ዛሬ ማስረዳችሁ። እነዚህን ተግባራዊ ያደርጉ። የመጀመሪያው ቴክኒክና ሁላችሁ የምታውቁት ልጆን ደረቱ ላይ ከፍ አድርጎ በመያዝ ትከሻው ላይ አስተኝቶ ጀርባውን መምታት። ታዲያ መምታት ሲባል በትክክል ቴክኒኩ መጠቀም አለብን። ቀላል ዘዴ የምነግራችሁ እጃችሁን ሲ-ሼፕድ የሆነ ወይም ክብ ታረጉትና ጀርባውን በደንብ መታ እያደረጋችሁ ጋዙ ማንቀሳቀስ አለበት። ጋዙ ካልተንቀሳቀሰ ፍሎት አያደርግም። አንድ ነገር አሁን ለምሳሌ ኩባያ ውስጥ ውሃ ብትጨምሩ ጋዝ ከላይ ውሃ ከታች ነው የሚሆነው። ልክ እንደዛ ሁሉ ወተት ከታች ነው የሚሆነው፣ ጋዙ ከላይ ነው። ጋዙ ከታች ተነስቶ ወደ ላይ እንዲሄድ ግን ሁልጊዜ ማድረግ ያለብን ነገር ምንድነው? ማንቀሳቀስ አለብን። ህፃናትን ስናስገሳቸው ጀርባቸውን እየመታን እኛም እንቅስቃሴ ማድረግ አለብን። ይሄ ቀላል መፍትሄ ነው። ሁለተኛው ቴክኒክ ደግሞ ልጆን እግሩ ላይ ያስቀምጡትና ሲ-ሼፕድ የሆነ ጣቱን ያዘጋጃሉ። አገጩን ይደግፉታል። ትንሽ ዘንበል ያደርጉታል። ጀርባውን መታ ሲያደርጉት ጋዙ ሊወጣ ይችላል። ይህ ነገር ለአንዳንድ ህፃናት ትንሽ ዲስኮምፈርት ሊያመጣ ይችላል፣ ግን ለብዙ ህፃናት ደግሞ መፍትሄ ነው። በደንብ ያገሳሉ። ለምን? ትንሽ ስናስጨነቀው ጋዙ ከላይ የመውጣት ባህሪ ያለው ሲወጣለት በደንብ ያገሳል። ድምጹን ትሰሙታላችሁ ማለት ነው። ይሄ ሁለተኛው ዘዴ ነው። ሶስተኛው ዘዴ ደግሞ ልጆን እግሩ ላይ ያስተኙና በሆዱ ወይም በደረቱ ያስተኙና ጀርባውን መታ ማድረግ። ይህ ቴክኒክ በተለይ እድሜያቸው ከ1 ወር በላይ ላሉ ህፃናት የሚመከር ነው። ከዛ በታች ትንሽ ሊከብዳቸው ይችላል። ስለዚህ በሆዱ ያስተኙና ጀርባውን ማሳጅ ማድረግ፣ መታ ማድረግ። ይሄ ቀላል ቴክኒክ ነው። ብዙዎቹ ከግሳት ጋር ቅርሻት የሚመስል ነገር ትንሽ ወተት ሊወጣ ይችላል። ይሄ ኖርማል ነው። ለምን? ማንኛውም ጋዝ የሆነ ነገር ይዞ ነው የሚወጣውና ሲያቀረሹ ወይም ሲያገሱ ትንሽ ወተት ስለታየ እንደ ትልቅ ነገር መቁጠር የለባችሁ። ሌላ ብዙ ወላጆች የሚጨነቁት ነገር ልጄ ሲያገሳ አብሮ የሚወጣ አይብ የሚመስል ነገር አለ ይላሉ። ኖርማል ነው። የልጆች ቅርሻት አይብ የሚመስል ነገር ነው ይዞ የሚወጣው። ለምን መሰላችሁ? ወተት አሲድ ላይ ስታደርጉት አይብ መሰል ነገር ይሰራል። ያ ማለት ሆዳችን ውስጥ አሲድ አለ፣ ሃይድሮክሎሪክ አሲድ የሚባል አለ። እዛ አሲድ ላይ ወተት ሲጨመር ዳይጀስት ለማድረግ ያ አሲድ በጣም ወሳኝ ስለሆነ የተለያዩ እንትኖቹ ይሄ ዮገርት የሚመስል ወይም እርጎ የሚመስል ነገር ልታዩ ትችላላችሁ። ይሄ ፍጹም ተፈጥሯዊ የሆነ ነገር ነውና ሲያገሳም አብሮ እርጎ መሰል ነገር ካያችሁ ኖርማል እንደሆነ ማሰብ ያለባችሁ። ሁለተኛ ደግሞ የወተት የሚመስል ነገር ወይም ደግሞ ውሃ የሚመስል ነገር አብሮ ሊወጣ ይችላል። ይሄም ኖርማል ነው። ለምሳሌ ወተቱ ከታች ዘቅጦ ውሃው ከላይ መጥቶ ቢያቀረሸው ቢወጣ ውሃ ቢፈስ እሱም እንደ ኖርማል ቅርሻት ነው የሚቆጠረው። ስለዚህ እነዚህ ነገሮች እንደ ህመም ባታያቸው መልካም ነው። ቅርሻት በሁለት ነው የሚመደበው። የመጀመሪያው ቅርሻት መደበኛ ቅርሻት የሚባል አለ። ሁለተኛው ደግሞ የህመም አይነት ቅርሻት አለ። ይሄ ጋስትሮ ኢሶፋጃል ሪፍሌክስ ዲዚዝ ይባላል። ዲዚዝ ማለት ህመም ማለት አይደለ? ስለዚህ የቅርሻቱ ህመም ካመጣ ጋስትሮ ኢሶፋጃል ሪፍሌክስ ዲዚዝ ይባላል። ስለዚህ እነዚህ ሁለቱን በምን እንለያቸዋለን? አንደኛውና ቀላሉ መለያ የቅርሻቱ ህመም ካመጣ ማልቀስ፣ መነጫነጭ ካበዛ ይህ የህመሙ አይነት ሊሆን ይችላል፣ መታከም አለበት። ሁለተኛ ደግሞ ልክ ለማጥባት ስትሞክሩ ወደ ኋላቸው በጣም የሚለጠጡ ከሆነ ጡት አልጠባም የሚሉ ከሆነ ጡጦ የማይፈልጉ ከሆነ ይህ የጋስትሮ ኢሶፋጃል ሪፍሌክስ ዲዚዝ ወይም የህመሙ አይነት ቅርሻት ሊሆን ይችላል። ስለዚህ ይህን መለየት ያስፈልጋል ማለት ነው። ስለዚህ ህፃናት ካላገሱስ ምን ማድረግ አለብን? ለምሳሌ ተኝተው ሊሆን ይችላል ወይም ሌሎች ነገሮች ይዟቸው ሊሆን ይችላል። ካላገሱ ምን ማድረግ አለብን? የራሱ የሆነ ቀላል ዘዴዎች አሉ። እነዚህን ተግባራዊ ካረጋችሁ መፍትሄ ታገኛላችሁ ማለት ነው።
ህፃናት የማያገሱበት የራሱ የሆነ ምክንያት አለ። የመጀመሪያው ምክንያት ተፈጥሯዊ ሊሆን ይችላል። ምንም ችግር ሳይኖርባቸው አንዳንዶቹ ብዙ አየር አብረው ላይወስዱ ይችላሉ። ያ ማለት የሚወጣ አየር ከሌለ ከየትም ሊመጣ አይችልም፣ እንደ ኖርማል ነው የሚቆጠረው ማለት ነው። ሁለተኛ ደግሞ አንዳንዶቹ ተኝተው ድምፅ ሳያሰሙ ሊያገሱም ይችላሉ። ይሄም እንደ ኖርማል ነው። ሶስተኛ ደግሞ የአየር አወሳሰዳቸው ህፃናት ይለያያል። አንዳንዱ በጣም ብዙ አየር፣ በተለይ ጡጦ የምትጠቀሙ እናቶች በደንብ ማስተዋል ያለባችሁ፣ ጡጦ ወደ ላይ ከፍ አድርጋችሁ ነው መስጠት ያለባችሁ። ዝቅ የምታደርጉት ከሆነ 30 ዲግሪ ከሆነ ጋዝም አብሮ ይገባል፣ ወተትም አብሮ ይገባል። የዛኔ የልጁ ጨጓራ ትንሽ ነች እና ያቺ ጨጓራ በጣም ትወጠራለች፣ ቅርሻቱም ሊበዛ ይችላል ማለት ነው። ስለዚህ ይሄ ነገር በደንብ መጠንቀቅ አለብን ማለት ነው። ስለዚህ እነዚህ ነገሮች የማያገሱበት መሰረታዊ ነገሮች ናቸው ማለት ነው። ስለዚህ ህፃናት ካላገሱ ተጨማሪ የሆኑ 3 ቴክኒኮች እነግራቸዋለሁ። የመጀመሪያው ቴክኒክ ፖዚሽን መቀየር ነው። አሁን ቅድም 4 መሰረታዊ መፍትሄዎች ነግሬያቸዋለሁኝ። ፖዚሽን መቀየር አንዱ መፍትሄ ሊሆን ይችላል። ሁለተኛ ደግሞ ስታስገሱ ምንም አየር የማይወጣ የማትሰሙ ከሆነ ቁጭ ታረጓቸው ነገራችሁ ላይ ጀርባና አገጫቸውን ይዛችሁ ቀጥ ማድረግ። ስለዚህ አሁን ሰው እንደዚህ ጥፍ ሲልና እንዲቀጥ ሲል የአየር ቧንቧና የምግብ ቱቦ ላይኒንግ ይሰራሉ ማለት ቀጥ ይላሉ። ቀጥ ሲል ጋዝ በቀላሉ ከውስጥ ከጨጓራ ወደ ላይ ሊወጣ ይችላል። በቀላሉ አገሱ ማለት ነው። ስለዚህ ጀርባቸውን ደግፎ አንገታቸውን እንዲሁም ደረታቸውን ደግፎ ቀጥ ማድረግና የአየር ቧንቧቸው እንዲሁም የምግብ ቱቦቸው ቀጥ እንዲል ማድረግ በጣም መሰረታዊ መፍትሄ ነው የሚሰጣቸው። ሶስተኛ ደግሞ አላገሳ ካሉ መጠቀም የምንችለው ነገር ምንድነው? ከ15 እስከ 20 ደቂቃ ወደ ላይ ይዞ ወክ ማድረግ። ባያገሱም አንዳንድ ጊዜ ወደ ላይ ይዞ ወክ ማድረግ በራሱ ወተቱ ዳይጀስትድ ሆኖ ወደ ታችኛው አንጀት ክፍል እንዲገባና በቀላሉ እንዲፈጭ ስለሚረዳ ቢያንስ 20 ደቂቃ ይዘው ወክ ቢያደርጉ በቀላሉ ጋዙ እንኳን ባይወጣ በቀላሉ ዳይጀስትድ ሆኖ ሊወጣላቸው ይችላል ማለት ነው። ስለዚህ እነዚህ ቴክኒኮች ምናልባት አላገሳ ካሉ እነዚህን 3 ቴክኒኮች በመጠቀም እንዲያገሳ ማድረግ ይቻላል ማለት ነው። እሺ ህፃናት ከተኙስ ምን ማድረግ አለብን? ከተኙ አሁን ያልኳችሁን ቴክኒኮች ሁሉንም ተግባራዊ ማድረግ ሊከብድ ይችላል። ግን ቢያንስ ደረታችን ላይ መያዝ እንችላለን። ኢንክላይንድ የሆነ 30 ዲግሪ ይዘን መቀመጥ እንችላለን። በነገራችን ላይ ህፃናት ተኝተው 2 ቀላል ነገሮች ማድረግ ይችላሉ። ማግሳትም ይችላሉ፣ ስቅታም ሊኗቸው ይችላል። ህፃናት ተኝተው ስቅታም ሊኗቸው ይችላል፣ ተኝተው ሊያገሱም ይችላሉ። ስለዚህ ስቅታም አይረብሻቸውም ስለተኙ፣ ማግሳትም አይረብሻቸውም። ስለዚህ ስለተኙ ብላችሁ ከማስገሳት ወደ ኋላ ማለት የለባችሁም። ደረታችሁ ላይ ይዛችሁ እነዚህ ቴክኒኮች በመጠቀም ማስገሳት ይቻላል። አምስተኛ ቴክኒክ ደግሞ የሆድ እንቅስቃሴዎችን ማድረግ፣ የእግርና የሆድ እንቅስቃሴዎችን ማድረግ። ለምሳሌ እግሩን ወደ እጥፍ ዝርግት በማድረግ ኤክሰርሳይሶች ማሰራት ይቻላል። በጣም ቀላሉ ቴክኒክ ምስሉ ላይ እንደምትመለከቱት እግሩን ወደ ሆዱ እጥፍ አድርጋችሁ ትይዛላችሁ። ቢያንስ 5 ሰከንድ ትቆጥራላችሁ፣ ትለቃላችሁ። 5 ሰከንድ ትይዛላችሁ፣ ትለቃላችሁ። ይህ የሆድ ኤክሰርሳይዝ ቀላሉ። አሁን ሁለተኛው ቴክኒክ ደግሞ ባይስክሊንግ ወይንም ልክ ሳይክል እንደሚነዳ እግሩን እያቀያየሩ ባይስክሊንግ ቴክኒክ መጠቀም። በጣም ይሄም መሰረታዊ ነገር ነው። ይሄን ተጠቀሙት፣ ለብዙዎቹ ህፃናት ለውጥ ያመጣል። ስድስተኛው ቴክኒክ ደግሞ ተሚ ታይም ይባላል። ተሚ ታይም ማለት ህፃናትን ሲነቁ ወይም ከእንቅልፋቸው ንቁ በሆኑበት ሰዓት ላይ በሆዳቸው አስተኝቶ ማጫወት ይቻላል። በተለይ እድሜያቸው ከ6 ሳምንት እስከ 8 ሳምንት ጀምሮ ተሚ ታይም ማሰራት ይቻላል። ስለ ተሚ ታይም በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። በነገራችን ላይ ተሚ ታይም በጣም ብዙ ጥቅም አለው። ቶሎ ዳዲ እንዲሉ የእግራቸው የአንገታቸው ብዙ ጡንቻዎች እንዲጠናክሩ ስለሚረዳ ተሚ ታይም መጠቀም 6ኛው ቴክኒክ ነው ማለት ነው። 7ኛውና የመጨረሻው ቴክኒክ ደግሞ የሆድ ማሳጅ ማድረግ። እነዚህ 7ቱ ቴክኒኮች ለማስገሳት ብቻ ሳይሆን የሆድ ቁርጠት ካለ፣ ጋዝ መብዛት ካለ፣ ሪፍሌክስ ካለ ለሁሉም ዘዴ የሚሆኑ ነገራቸው። ስለዚህ እንደዚህ ዘዴዎች ይጠቀሙ። በሆድ ያስተኙና ማሳጅ አድርገው። ማሳጅ ስናደርግ ክሎክዋይስ ዳይሬክሽን፣ ያ ማለት ክብ እየሰራን ልክ ሰዓት በሚዞረው ዳይሬክሽን ክሎክዋይስ ዳይሬክሽን ማሳጅ ማድረግ ጋዝ ከበዛ ቁርጠትም ካለ አብሮ ትሪት ያደርግልናል ማለት ነው። ስለዚህ ከፍተኛው ቅርሻት፣ ስቅታ፣ የሆድ ቁርጠት ላላቸው ህፃናት እነዚህን ከላይ ዘረዘርኳቸውን 7ቱ መፍትሄ ከተጠቀማችሁ ለብዙዎቹ ህፃናት መፍትሄ ታገኛላችሁ። እኔ ዶክተር ፋሲል መንበረ እባላለሁ፣ የህፃናት ስፔሻሊስት ሐኪም። ይህ የብሩክ ኪድስ ዩቲዩብ ቻናላችን ነው። ላይክ፣ ሰብስክራይብ እንድታደርጉ ተጋብዛችኋል። መልካም ጊዜ